በስምአብ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የክርስቶስ ቤተሰቦች የመቤታችን የድንግል ማርያም የአስራት የቃል ልጆች በልውል እግዚአብሔር ፍጹም ሰላም እንደምንከረማችሁ አሜን አምላካችን እግዚአብሔር በየጊዜው በየሰዓቱ እየጠበቀ ለዚሽ ቀን ለዚህ ስላደረሰን ከእናቱ ከድንግል ከወዳጆቹ ከጻርቃን ከሰማታት ከአበው ከቅዱሳን ከመነኮሳት ጋር ዛሬም ዘወትርም እስከ ዘላለሙ ድረስ ስሙ የተመሰገነ ይሁን እግዚአብሔር አምላካችን ወዶና ፈቅዶ ታላቁ የጌታ ጾም የአብይ ጾም አራተኛ ሳምንት ላይ እንገኛለን በቤተ ክርስቲያናችን አስተምህሮ መሰረት ይህ የዛሬው ሳምንት መጻጉ ተብሎ ይጠራል ይህም መነሻ የሆነው የዮሐንስ ወንጌል ምዕራፍ አምስት ላይ ያለው ታሪክ ነው ለመነሻ እንዲሆነ ለርዕስ የዮሐንስ ወንጌል ምዕራፍ አምስት ከቁጥር ስምንት ላይ ያለውን ሀይለ ቃል መነሻ እናደርገዋለን ተነስ አልጋህን ተሸከምና ሂድ ይህን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው የዮሐንስ ወንጌል ምዕራፍ አምስትን ስንመለከተው በአምስት ነገሮች የተከፋፈለ ነው የመጀመሪያው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የአይሁድን በዓለ ማክበር ወደ ኢየሩሳሌም መግባቱን ይናገራል በመቀጠል በኢየሩሳሌም አካባቢ የምትገኝ የበጎች በር ተብላ በምትጠራ ቦታ ያለችውን ጸበል ይናገራል በሶስተኛ ደረጃ በዚያች የጸበል ቦታ በዚያች የመፈወሻ ቦታ ላይ 38 ዘመን በሙሉ ተኝቶ የነበረ በአልጋ ቁራኛ ተይዞ የነበረ በደዌ ዳኛ ተይዞ የነበረን መጻጉ የሚባል ሰውን የዳነበትን ሁኔታ ይናገራል እንዲም በመጨረሻ አይሁድ መጻጉ በመዳኑ አልጋውን ተሸክሞ በመሄዱ ሰንበትን ሽራሃል በማለት በመጻጉ ላይ ማንጎርጎራቸውን እንዲሁም ደግሞ ተቃውሞ ማስነሳታቸውን የሚናገር ነው በመጨረሻ ጌታ ለአይሁድ ተቃውሞ የሰጠውን ምላሽ የያዘ ነው ይህ ምዕራፍ አምስት በእነዚህ ክፍሎች ከፋፍልን ማጥናት እንችላለን ወደ ኢየሩሳሌም ጌታ መግባቱ በኢየሩሳሌም በበጎች በር ከምላ በምትጠራው ቦታ ላይ ስላለችው ጸበል እንዲሁም በዛች ጸበል ቦታ 38 ዓመት ሙሉ የተኛው መጻጉ መፈወሱን በመጻጉ መፈወስ አይሁድ ረብሻን ወይም ደግሞ ግርግርን ማስነሳታቸው በዚያም የጌታን መልስ ቅዱስ ዮሐንስ ጽፎልን እናገኛለን ጌታችን መድኃኒታችን ኢየሱስ ክርስቶስ የአይሁድን በዓል ወይም ደግሞ በዓለ ፋሲካን እስራኤላውያን ከግብፅ ባርነት ከወጡ በኋላ እግዚአብሔር ከግብፅ አገዛዝ ነፃ ያደረጋቸውን በግብፅ በባርነት ዘመን ያን መከራ ሳልፎ በነፃነት ይኖሩ ዘንድ ከዚያ ከባርነት ያስወጣቸውን ዕለት ያስቡት ነበር ይህንንም ፋሲካ ብለው ማለፍ ብለው በየዓመቱ ያከብሩት ነበር ይህን በዓላት ጌታችን በምድር ላይ በተመላለሰበት ጊዜ ለአራት ጊዜ ያክል አክብሮታል የመጀመሪያውም በዮሐንስ ወንጌል ምዕራፍ ሁለት ላይ የምናገኘው ነው ይህም በዮሐንስ ወንጌል ምዕራፍ ሁለት ላይ የምናገኘው ምኩራ ብለን በባለፈው ሳምንት ያከበር ነው ወደ ቤተ መቅደሱ ገብቶ የፋሲካን በዓል ያከብር ወደ ኢየሩሳሌም ሲሄድ በቤተ መቅደስ ገብቶ በቤተ መቅደስ ውስጥ የነበሩትን የማያስፈልጉ ነገሮች አውጥቶ የጣለበት ቤተ መቅደሱን ያጸዳበት እለት ነው ሁለተኛውም ፋሲካ ሲያከብር በዮሐንስ ወንጌል እንዲሁ በምዕራፍ ስድስት ላይ የምናገኘው ነው ለዚያ ሁሉ ለ ህዝ ለአምስት ገበያ ህዝብ ሁለት አሳንና አምስት እንጀራን አበርክቶ ያበላበት በዓል ነው ሶስተኛው ደግሞ ይህን መጻጉን የፈወሰበት ነው እንዲሁም የመጨረሻው አራተኛው የተሰቀለበት በዓል ነው ያ ፋሲካ ስለዚህ ክርስቶስ በምድር በኖረባቸው ጊዜ ውስጥ ሶስቱን ፋሲካዎች እንዲሁም ደግሞ የመጨረሻ የተሰቀለበትን የአይሁድ ፋሲካ የምንለው ማለት ነው አራተኛው ፋሲካ በዚያ በክርስቶስ በመዋለ ስጋዌ ወይም ደግሞ በምድር በሚያስተምርባቸው ወራት ያለፉ ናቸው ይህ እንግዲህ የአይሁድ በዓል በደረሰ ጊዜ ፋሲካ መከበሪያው ሰዓት ሲደርስ ወደ ኢየሩሳሌም ተሰበሰቡ ሁሉም ተሰብስበው የሚያከብሩት በኢየሩሳሌም ነው ወደ ኢየሩሳሌም ጌታ ወጣ የአይሁድን በዓል ለማክበር ወደ ኢየሩሳሌም ሲሄድ ግን የበጎች በር ተብላ የምትጠራ ቤተሳይዳ ወደምትባል ወደ አንዲት መጠመቂያ ቦታ ነው የሄደው በዓልን ስናከብር እንዴት ማክበር እንዳለብን ጌታ ሲያስተምር ህሙማን ወዳሉበት ቦታ ሂዶ መጠየቅ ሰው የሌላቸውና ሰዎች ሂዶ ማጽናናት እንደሚገባ ሲያስተምር የአይሁድ በዓልን ለማክበር ወደ ኢየሩሳሌም ሰዎች ሲሰባሰቡ ጌታም ወደ ኢየሩሳሌም ሲሄድ ቀጥታ የተጓዘ ወደ ቤተሳይዳ ነው ይቺ ቤተሳይዳ ወይም ደግሞ ሰሊሆም ተብላ የምትጠራው መጠመቂያዋ ቦታ የተለያዩ ደዌ ያለባቸው አምስት እርከን ያላት አምስት ደረጃ ያላትናት የተለያዩ በሽታ የተያዙ ሰዎች የሚቀመጡባት የሚያርፉባት የሚተኙባት ነው ያች ውሃ የእግዚአብሔር መልአክ በዕለተ ቀዳሚት እየወረደ ውሃውን በሚባርከው ጊዜ ድምፅ ሲሰማ ከነዚያ መካከል ቀድሞ የገባ ሰው ይፈወስ ነበር ይህንንም ፈውስ ለማግኘት በዚያ ረጅም ዘመን ያሳለፉ በዚያ ተኝተው ድህነትን የሚጠባበቁ ብዙ በሽተኞች የነበሩባት ቦታ ናት ይጪ የበጎች በር ተብላ የምትጠራው ለመስዋየት የሚሆኑት በጎች የሚያልፉባት ቦታ ናት የሰለሞን ቤተ መቅደስ መስዋየት የሚቀርብበት ቤተ መቅደስ በዚያ አቅራቢያ ስላለ ለመስዋየት የሚቀርቡ በጎች አልፈው የሚሄዱባት ተጠምቀው የሚያልፉባት ቦታ ናት በዚህ ቦታ ላይ እንግዲህ ብዙ በሽተኞች እንደተቀመጡ ወንጌላዊ ይነግረናል በተለያየ በሽታ የተያዙ ደጅ የሚጠኑባት ምህረትን ከእግዚአብሔር ለማግኘት የሚጠባበቁባት ቦታ ናት ይቺ ቦታ በዚህ ቦታ ላይ የተለያየ ህመም ያለባቸው የአንዱ ህመም ከሌላ ህመም የተለየ ነው ሊቃውንት በተደጓሚያቸው ወደ አምስት አይነት በሽታ ያለባቸው አይናቸው የጠፋባቸው እግራቸው የሰለለባቸው እንዲሁም ደግሞ እግራቸው ያበጠባቸው አምስት አይነት በሽታ የተያዙ የተለያየ አይነት በሽታ የያዛቸው ሰዎች በዚያች መጠመቂያ ዙሪያ ይቀመጣሉ በዚህ በቤተሳይዳ ብዙ በሽተኞች ተኝተው የእግዚአብሔር ምረት ይጠባበቃሉ በዕለተ ቀዳሚት ነው መልኩ መቶ ውሃውን የሚያናውጠው ያን ጊዜ ቀድሞ የገባ አንድ ሰው ብቻ ነበር የሚፈወሰው ሁሉም ያችን ቀን ለማግኘት ዘመድ ያለው ከዘመዱ ጋር ተኝቶ ዕለተ ቀዳሚት ስትደርስ የጌታ መላክ ። ያንን ውሃ ሲያናውጠው ቀድሞ ገብቶ ይፈወስ ነበር ይቺ ቤተሳይል የምህረት ቦታ የምህረት ጠበል የተባለች በአዲስ ጊዳን ቤተክርስቲያን ናት ቤተክርስቲያን በተለያየ ኃጢአት በተለያየ በደል በሽታ የታያንዝ ልጆቿ ደጅ የምንጠናባት የእግዚአብሔርን ምህረት የምናገኝባት የምንጠባበቅባት ቦታ ቤተ መቅደስ በአዲስ ጊዳን እግዚአብሔር የሰጠን የምህረት ስፍራ ቤተክርስቲያን ናት ስለዚህ እነዚህ ሰዎች ምህረትን ለማግኘት ነው በዚያ በብሉይ ዘመን ፍጹም የሆነ ድህነት ስላልነበረ ቀድሞ የገባ ሰው ብቻ ነበር የሚፈወሰው አንዳንድ ሰው ይፈወስ ነበር በአባቶቻችን ዘመን ብቻ ነው እንጂ ተአምራት በእኛ ዘመን ተአምራት ቀርቷል እንዳይሉ አንድ ሰው ይፈወሳል ነገር ግን ብዙ ሰዎች ተኝተው ሳለ አንድ ሰው የሚፈወስበትን ምክንያት መምህራኑ ሲያስረዱ በኦሪት በብሉይ ኪዳን ፍጹም የሆነ ድህነት የለም ነበር ሰውና እግዚአብሔር የተለያየበት ዘመን ነው አዳም በመበደሉ ምክንያት እግዚአብሔርን የሚያክል ጌታ ገነትን የምታክል ቦታ ያጣበት ጊዜ ነው ስለዚህ ፍጹም ድህነት ስለሌለ አንድ ሰው ብቻ ይፈወስ ነበር ያፋወሱስ ወይም ደግሞ የሚፈወስበትን መንገድ ካየ ነው የሚደንቅ ነው ጉልበት ያለው ነው የሚፈወሰው ቀድሞ መግባት የቻለ ሰው ያለው ነው የሚፈወሰው ቤተሰብ ያለው ጠንካራ የሆነ ቤተሰብ ያለው ወደ መጠመቂያው ቦታ የእግዚአብሔር መላክ ያን ውሃ ሲያናውጠው ቀድሞ የገባ ይፈወስ ነበር አንደኛ ጉልበት ያስፈልግ ነበር ጠንካራ ቤተሰብ ማግኘትም ያስፈልግ ነበር በእንደዚህ አይነት ሁኔታ ነው ያችን ቦታ ከበው በሽተኞች ረጅም ዘመን ያሳለፉት ለምዳናቸው ተስፋ ያለችው በዚያች መጠመቂያ ላይ ነው እለት እለት ሁልጊዜ ይመለከቷታል የሚፈወሱት ከያዛቸው ደዌ የተላቀው እግዚአብሔርን በማመስገን ወደ ቀደመ ህይወታቸው ወደ ጤናማ ህይወታቸው የሚመለሱት ያቺ ቦታ ላይ የሚገኘውን ፎስ አግኝተው ነው ዛሬም ቤተሳይል የምትባለው ቤተክርስቲያን ናት ምህረት የምናገኝባት ይቅርታውን የምናገኝባት እንግዲህ ደዌን ሊቃውንቱ በተለያየ ሁኔታ ተርጉመውታል በሽታ የምንለው አካላዊ በሽታ አለ እንዲሁም ደግሞ በአካላችን ተገልጦማይታይ ነገር ግን በነፍሳችን የምንታመመው በሽታ አለ እንግዲህ ጌታ ወደ ምድር መምጣቱም አስቀድሞ ድወያነ ስጋን ሲፈውስም ሀጢአት ተሰርዩልሃል ኃጢአት ተደምስሶልሃል ደግመ አትበድል ኃጢአትሽ ይቅርተ ብለሻል እያለ ይናገራል አስቀድሞ የክርስቶስ ወደ ምድር መምጣት ህሙማንን ስጋን መፈወስ አይደለም ዋና ዓላማ ዋና ዓላማ የነበረው የነፍስ በሽታችንን ማስወገድ ነው የ5500 ዘመን ተይዘንበት ከነበር ነው ከግብርና ተዳዩሎስ ነፃ ማውጣት ነው ስለዚህ አስቀድሞ ኃጢያት ይቅር ተብሏል እያለ ይናገር ነበር ስለዚህ በሽታም ስጋዊ በሽታ አለ እንዲሁም ደግሞ የነፍስ በሽታ አለ ስጋዊ በሽታ የሚታይ ነው በአካላችን ላይ በአንዱ ቦታ ላይ የምንታመመው ሰዎች በቀላሉ አይተው የሚያውቁት ነው ነገር ግን በውስጣችን የምንታመመው የነብስ በሽታ ደግሞ ሰላም ማጣት መረበሽ ደስታን ማጣት የብቸኝነት ስሜት ውስጥ መግባት ተስፋ መቁረጥ በተለያዩ በሱስ ወይም ደግሞ በሌላ ነገር ራስን ለመደበቅ ምንሞክረው በነብሳችን ስንታመምና ነብሳችን ስትቆስል ነው ስለዚህ በአዲስ ጊዳን ያለችው ቤተ ክርስቲያን የስጋችንን ቁስል ብቻ አይደለም የነብሳችንን ቁስል የምትፈውስ ቤተ ክርስቲያን እግዚአብሔር የሰጠን በብሉይ ኪዳን የነበረው ያቺ መጠመቂያ ፈውስ የነበረው ስጋዊ በሽታን ብቻ ነው ከስጋ በሽታው ቀድሞ የገባም ነው የሚፈወሰው ለዚያች ጉልበት ያለው ነው የሚፈወሰው ዘመድ ያለው ነው የሚፈወሰው በአዲስ ኪዳን ግን የስጋችን አልፎ የነብሳችን ድህነት የምናገኝባት የጸጋው ግምጃ ቤት የምህረት አደባባይ ተብላ የምትጠራው ቤተ መቅደሱ የእግዚአብሔር ደጅ ቤተ ናት አሁን ቤተ ክርስቲያን ስትነካ ቤተ ክርስቲያን አንዳች ነገር ስትሆን የሚያመን የምንቆጨው ራሳችንን የሚያምን አካላችን እንደተቆረጠ የምንሆነው ለምንድን ነው የሚለው ከዚህ የሚመነጭ ነው የነዚህ ህመምተኞች መፈወሻቸው ሁልጊዜ አይኖቻቸው የሚመለከቱት በዚያች ጠበል እንደሆነ ሁሉ ዛሬም በአዲስ ኪዳን ያለን ክርስቲያኖች የምንመለከታት ከእግዚአብሔር ምህረትን የምናገኝባት በዓለም ኃጢአት ለቆሰለው ማንነታችን መረጋጋት የምናገኝባት ቤተክርስቲያን ናት ስለዚህ ቤተክርስቲያን ስትነካ የመዳናችን ተስፋ ስለሚነካ ያመናል ቤተክርስቲያን ስትጠፋ ቤተክርስቲያን ስትቃጠል አገልጋዮቿ ከይናቱ ሲታረዱ ስንመለከት የምናዝነው ደጅ ጠንተን ቁጭ ብለን ታመን በኃጢአት የምንኖር ልጆቿ የምንድንባት መተማመኛችን አንዷ ቅዱስ ቤተክርስቲያን ስለሆነች ነው ስለዚህ በዛ በቤተሳይን ይህ አይነት ድህነት የሚፈጸምባት እንደነበረች ቅዱስ ዮሐንስ ይነግረናል ይህም በመጠባበቅ በአምስቱም እርከኖች ላይ ተቀምጠው ይሄንን የጌታ መልክ ውሃውን ሲያናውጠው ወደዚያ ገብቶ ለመዳን የሚጠባበቁ ነበሩ ከነዚህ መካከል ግን በልዩነት ወንጌላዊ ጽፎ የምናገኘው እንዲሁም ጌታ ያነጋገረው ደዌ የተይዞ የነበረ ሰው መጻጉ የሚባል ነው ይህ ሰው ምን ያክል ዘመን ያክል ዘመን በደዌ እንደተያዘ ምን ያክል ዘመን በበሽታ እንዳሳለፈ በቅዱስ ዮሐንስ ወንጌል ላይ በዚሁ በምዕራፍ አምስት ላይ ተጠቅሷል 38 ዘመን በሙሉ የህይወቱን ከግማሽ በላይ የሆነውን በሙሉ በበሽታ ያሳለፈ ነው ከአልጋው ጋር ተጣብቆ የኖረ ነው 38 ዘመን ሁሉ ከአልጋው ጋር ታተስቶ አያውቅም። ብዙ ከሱ በኋላ የመጡ ሰዎች እየተፈወሱ ይመለሳሉ አስር ዓመት አምስት ዓመት የቆዩ ሁለት ዓመት አንድ አመት የቆዩ ዘመድ ያላቸው የጌታ መልአክ ውሃውን ሲያናውጠው ገብተው ቀድመውት ይመለሳሉ መጻጉ የተኛው ምህረት እየተበቀ 38 ዘመን ነው ከዚያች ቦታ ሳይረቅ ከአልጋው ሳይላቀቅ መንቀሳቀስ አይችልም በኋላ ለጌታ ሲናገር ተመልክተናል ሰው የለውም ነበር ዘመድ የለውም ነበር ገንዘብ የለውም ነበር ሊረዳው የሚችል አጠገቡ አይዞ ብሎ የእግዚአብሔር መልአክ ውሃውን ሲያናውጥ ወደዚያ ሊከተው የሚችል የሚመለከተው አንዳች ነገር የለው መጻጉን የምናደንቅለት ይህንን ነው 38 ዘመን ሁሉ ቁጭ ብሎ መጠበቅ ከነገ ዛሬ ድናለሁ ብሎ ማሰብ ከነገ ዛሬ የእግዚአብሔር መልአክ ውሃውን ሲያናውጠ ወደዚያ መጠመቂያ ገብቼ እፈወሳለሁ ብሎ መጠበቅ በስጋ ያስተሳሰብ ከሆነ በጣም ከባድ ነው ከሱ በኋላ የመጡት እኮ ብዙዎች ድነው ተመልሰዋል ከሱ በኋላ የመጡት እኮ የሰው ኃይል ስላላቸው የሚያግዛቸው ዘመድ ስላላቸው ተፈውሰው እያነከሱ መጥተው እየተራመዱ ተመልሰዋል እሱ ግን ስምንት ዘመን በሙሉ በዚያው ላይ ተኝቷል በእንደዚህ አይነት ሁኔታ ያሳለፈ ነው በህይወታችንም እንደዚሁ ነው ብዙ የተያዝንባቸው ነገሮች ኖሩ ይችላሉ ብዙ ምናነባባቸው ብዙ ምናለቅስባቸው ብዙ ነገሮች በልባችን ይዘን እንንቀሳቀሳለን በስጋዊ በአካላችን ባንታመምም ሰው አውቆልን እግዚአብሔር ይማርህ ያልተባል ብዙ የኃጢአት ሸክም የተሸከም እንኖራለን ብዙ ህይወታችን የተውሳዋሰበብን ህይወታችንን ስናስበው ጨለማ የሆነብን መቼ ነው ከዚህ ተላቅቄ በቤተ መቅደሱ ቁሜ የእግዚአብሔርን ክብር የምናገረው ከተያስኩበት የኃጢአት በሽታ የምላቀቀው ብለን የምናስሉ እንችላለን ይሄ መጻጉ ትልቅ ትምህርት ይሰጠናል በመጠበቂያው በምህረቱ አደባባይ ጸንቶ መጠበቅ የእግዚአብሔርን ጊዜ የእግዚአብሔርን ጊዜ መጠበቅ መጻጎ መታመሙን አምኖ ቤተ መጠመቂያ ሄዷል በዚያች መጠመቂያ ከሄደ በኋላ ደግሞ ረጅም ዘመን በሙሉ ጠብቋል የመጀመሪያው የሚያስፈልገው መታመምን ማመን ነው አንድን ነገር መፍትሄ ለማግኘት ችግሩን በሚገባ ማወቅ የመፍትሄው 50 እንደሆነ ምሁራን ይናገራሉ መታመሙን ማመን ያስፈልጋል መጻጉ መታመሙን ባያምን በዚያ ምህረት በሚገኝበት ቦታ አይሄድም። ዛሬ ብዙዎቻችን ከቤተ መቅደሱ የራቅ ነው ከእግዚአብሔር የተለየ ነው ከስጋ ወደሙ የተለየ ነው ከመቤታችን ፍቅር የተለየ ነው መታመማችንን ስላላወቅን ነው መታመሙን ሰው ማመን አለበት ለመሸፈን በውስጡ ያለውን ሁካታ በውስጡ ያለውን ጩኸት ለመሸፈን ወደ ሱስ አይደለም የሚሮጠው መታመሙን አውቁ ፈውስ ወደሚገኝበት ቦታ መገስገስ ለዚህ በጣም ትልቅ ምሳሌ የምትሆነን ያች 12 ዓመት በሙሉ ደም ሲፈሳት የነበረችው ናት ህመምተኞች የሚታሰቡበት ነው ይህ ሳምንት ሁለት ዓመት በሙሉ ደም ይፈሳት የነበረችውን ቅዱስ ሉቃስ በወንጌሉ በምዕራፍ 8 ላይ ጽፎልናል ረጅም ዘመን ደም ሲፈሳት የነበረችው ለብዙ ባለመድኃኒቶች ገንዘቧን ሁላ ሰታ የጨረሰችው ትዳሯን እንኳ ማትረፍ ያልቻለችው ሴት ብዙ ባለመዳሪቶችን ሞከረች ከያዛት በሽታ ለመላቀቅ ከያዛት እስራት ለመፈታት ያን ሁሉ ባለመድኃኒት ብትሞክር ግን አንዳች ነገር አላገኘችም በመጨረሻ ግን የልብሱን ጫፍ ብዳስሰው እድን አለሁ ብላ የክርስቶስን የልብሱን ጫፍ ስዳስሰው ዳነች የክርስቶስ የልብሱ ጫፍ ቤተ መቅደሳችን ናት ስጋው የሚቆረስባት ደሙ የሚፈስባት ቅድስ ቤተ ናት ይቺ ሴት ብዙ ነገርን አሳልፋለች ግን መድኃኒትን አላገኘችም መድኃኒትን ስትፈልግ የነበረው ከትክክለኛው ቦታ አልነበረም አንድ ሰው ይባላል አንድ ዕቃ በጨለማ ሲሄር ጣለ ከዚያ በኋላ ሲፈልግ የነበረው መብራት ካለበት ቦታ ላይ ነው አንድ ሰው አገኘውና ምን ሁና አላለው ላይ ዕቃ መብራት ካለበት ቦታ ልፈልገው ብዬ ነው አለ ይባላል ብዙዎቻችን ህይወትን የምናገኝበት መዳንን የምናገኝበትን ቦታ ትተን ከማናገኝበት ቦታ እንፈልጋለን። ከጣልንበት ቦታ ሳይሆን መብራት ካለበት ቦታ ሄደን እንፈልጋለን። ራሳችንን የምናገኘው የወደቀ ማንነታችን የሚነሳው በእግዚአብሔር ቤት ብቻ ነው ይቺ ትክክለኛ ባለመድኃኒት ከሆነ ከክርስቶስ ጋር ስትደርስ ከነበራት ደዌ ሁሉ ተፈወሰች መጻጉም ይህንም በማመኑ ነው ከዚያ ምረት ወደሚገኝበት ቦታ መሄድ የቻለው ረጅም ዘመን ጠበቀ 38 ዘመን ረጅም ነው አንድ ቀን ሰው ታሞ መነሳት በጣም ረጅም ነው እንኳን 38 ዘመን ያን ሁሉ ሲያሳልፍ ግን ከሱ በፊት ቀድመው ተፈውሰው የሚሄዱትን እያየ ዘመድ ያላቸውን እያየ አይዞ የሚለው ውሃ የሚሰጠው የሚጠጣ ውሃ የሚሰጠው አንዳች ቤተሰብ ሳይኖረ ይህን ረጅም ዘመን መኖሩ እናደንቃለን ከዚህ በኋላ ነበር ጌታ ወደዚያ ወደ መጠመቂያ ሲመጣ ረጅም ዘመን በአልጋ ቁራኛ በደዌ ዳኛ እንደተያዘ ሲያውቅ ወደ እርሶ የቀረበው ደዌ እንደጸናበት የመዳን ጊዜ እንደረዘመበት ተረድቶ ጌታ ወደ እርሱ ቀረበ ጠየቀው ጠጋ ብሎ ጠጋ ብሎ አወያየው ልትድን ተወዳለህ መዳኑን ጠየቀው ረጅም ዘመን እኮ ሲጓጓ የነበረው መጽሐፉ ይሄንን ነው መፈወስ ነበር የረጅም ዘመን ምኞቱ የሰውን ነጻ ፍቃድ የማይጋፋ አምላክ ነው እግዚአብሔር እግዚአብሔር ለራሳችን ጥቅም እንኳ ቢሆን የእኛን ነፃነት አክብሮ የሚሰራ አምላክ ነው ለዚህ ነው መቤታችን ቅዱስ ድንግል ማርያምን የምናመሰግናት እግዚአብሔር ዓለምን ሊያድን ሲል ፍቃድን ጠይቆ ነው የሰው ልጅ የሚድነውን ሰው ፍቃድ ጠይቆ ነው ያዳነው አለምን መልአኩን ወደ ቅዱስ ድንግል ማርያም ላከ ከሦስቱ አካላት አንዱ አካል ወልድ ቃል ኢየሱስ ክርስቶስ በማይፀንሽ ያድራል አላት ፍቃድ ጠየቀ አለምን ለማዳን በማይፀነ ማርያም ለማደር እግዚአብሔር ፍቃድ ጠይቋል የሰውን ፍቃድ ሳይጠይቅ ለሰው ጥቅም ቢሆን እንኳ ያደርገው እንደዚያ ሁሉ ዛሬም መጻጉን ጠየቀው መዳን ትፈልጋለህ ብሎ ጠየቀው አሁን መጻጉ 3ሳ 8 ዘመን ሁሉ በውስጡ ይዞት የነበረውን በልቦናው ውስጥ ቋጥሮት የነበረውን ምስጢሩን ማካፈል ጀመረ ሰው የለኝም ከእኔ በኋላ የመጡ እኔ ረጅም ዘመን አሳልፌ ቋሚ በሽተኛ ሁኜ በዚህ ተቀምጬ ሁለት ዓመት ሶስት ዓመት አንድ ሳምንት መጥተው ሰው ስላላቸው ብቻ ተፈውሰው ስንቶቹ ሄዱ እኔ ግን ሰው ስለሌለኝ ወደ መጠመቂያ ወደዚያ ወደ ባሂሩ የሚያስገባኝ ሰው ስለሌለ እስካሁን አልዳንኩም ብሎ ይሄ መናገር ጀመረ መጻጉ በውስጡ ያለውን ሀሳብ ነው የሚናገረው ክርስቶስ የጠየቀው መዳን እንደሚፈልግ ነው መልሱ ሊሆን የሚችለው አዎ እፈልጋለሁ ወይም አልፈልግም የሚል ነው ነገር ግን የመጻጉ በውስጡ የነበረውን ሐሳብ መምህራን አመስጥረውታል የነበረው ሀሳብ መጻጉ ሁለት ሐሳብ ነው የመጀመሪያ ክርስቶስን ሲመለከተው ወጣት ነው ስለዚህ አንስቶ ወደዚያ ወደ መጠመቂያ የእግዚአብሔር መላክ ባሂሩን ሲያናውጠው ወደዚያ ይጥለኛል የሚል ተስፋ ነው ይሄ የመጻጉ ሐሳብ ነው ሁለተኛ ይሄ የማይሆን ከሆነም አብረው ከሚከተሉት ከደቀ መዛሙርቱ መካከል ወይም ደግሞ ከ5000 ገበያ ህዝቡ መካከል ገበያ ህዝብ ወይም ደግሞ ከ5000 ከሚበልጡ ህዝቦች መካከል አንዱ ልኩ ወደ መጠመቂያው ይከተኛል የሚል ሐሳብ ነው የመጻጉ ሐሳብ የክርስቶስ ሐሳብ ደግሞ አልጋውን ተሸክሞ እንደሄር ነው ትፈልጋለህ ብሎ የጠየቀው ክርስቶስ ለጠየቀው ሐሳብ ተገቢ የሆነ መልስ አልሰጠም መጻጉ በእርግጥ በስወቱ ነው የተናገረው ያየውን የቆሰለበትን ነገር ነው የተናገረው በመጽሐፉ ዘመን ወይም ደግሞ በወንጌል በተጻፈው ብቻ አይደለም ዛሬም በተለያየ ሆስፒታል ውስጥ ዘመድ ስላላቸው ሌሎቹ ተፈጉ ሰው ሲሄዱ ዞር ብሎ የሚያያቸው አተው ከአልጋ ላይ ተጣብቀው የሚኖሩ ብዙ ወገኖቻችን አሉ ዘመድ ስላላቸው ብቻ የፈለጉትን የሚፈጸምላቸው እውነትን ይዘው ረጅም ዘመን በየፍርድ ቤቱ የሚንገላቱ ብዙ ወገኖች አሉ ዘመድ ያላቸው ተፈጽሞላቸው ሲሄድ አስር ዓመት አስራ አምስት ዓመት እውነትን ተሸክመው የሚኖሩ ብዙዎች አሉ የጊዜ ጉዳይ ነው እግዚአብሔር ወደ እነዚህ ሰዎች ይመጣል ወደ መጻጉ መጣ ሰው የለኝም ነበር ጥያቄው ሰው ለሌላቸው ሰው ሁኖ የተገለጠው ክርስቶስ ሰው ለሚያስፈልገን ሊያድነን የሚችል አንዳች ሰው አተን በነበርንበት ዘመን ሊያድነን የመጣው ሰው ሁኖ ክርስቶስ ነው አዳምን ሊያድን የሚችለው ከኃጢአት የራቀ የቀደመውን የኃጢአት ከበደል ያልተሳተፈ ሞትን ድል አድርጎ መነሳት የሚችል ሰው ነው ይህንን ነቢያቱም ካህናቱም ማሟላት አልቻሉም በብሉ ኪዳን ያሉት ስለዚህ ክርስቶስ ሰው ሁኖ መጣ ሰው ላጣ ነው ለኛ መጻጉም ሰው የለኝም ሲል ሰሁኜ የተገለጥኩት እኮኔ ነኝ አዳም ሰው ባጣበት በአአ 0 ዘመን ውስጥ ነቢያቱ ካህናቱ ሱም መፈወስ በቃታቸው ጊዜ ከመቤታችን ከስጋዋ ስጋ ከነብሷ ነብስ ነስቶ ሰው ላጣው ሰው ሰው ሁኖ የተገለጠው መድኃን ያለም ነው ስለዚህ መጻጉ ሌላ ሀሳብ የእሱን ሀሳብ ተናገረ ዛሬም ቢሆን የእኛ የምናስበው ሀሳብና እግዚአብሔር የሚያስበው ሀሳብ ይለያያል እኛ የምንናገረውና እግዚአብሔር የሚናገረን ነገር ሲለያይ እንመለከታለን እኛ የምናስበው እንደ ስጋ ነው የሚረዳን የምንመለከተው በስጋዊ አይናችን ልናየው የምንችል ዘመር ላይ እናፈጣለን በስጋዊ አይናችን ልናየው የምንችል ከፊታችን ያለውን ጨለማ ያሻግረናል ብለን የምንተማመንበት ገንዘብ ላይ ሊሆን ይችላል አይናችን የእግዚአብሔር ሀሳብ ደግሞ በምድራዊ በሚታዩ ነገሮች አይደለም በማይታይ መንገድ መፈወስ ነው ጉሱ ወደ ባህሩ ይጥለኛል እግዚአብሔር መልአክ ገና ቅዳሜ መጥቷ ከዚያ በኋላ ወደዛ ገብቼ የሚል ሀሳብ ውስጥ ነው ክርስቶስ ደግሞ አዎ መዳን እፈልጋለሁ ሲል አልጋን ተሸክመ ሂር ለማለት ነው የፈለገው የእኛ ሀሳብና የእግዚአብሔር ሀሳብ ብዙ ጊዜ ሳይስማማ እንመለከታለን እኛ የምናስበው እንደ ስጋዊ ይሆናል የሚታይ የሚጨበጥ ነገር መተማመኛ እንፈልጋለን እግዚአብሔር ግን ከሚታይና ከሚጨበጥ ባሻገር መስራት የሚችል አምላክ ነው እኛ ከምናስበው እንድንበታለን ብለን ከምናስበው መንገድ ውጭ በሆነ መንገድ ያድናል ለዚያ ነው ይሄን የገለጠው ባህር በሌለበት የጸበል ቦታ በሌለበት ቦታ ከፈወሰ በኋላ ሂር ተጸበል ይላል ጌታ እንዲህ አይነት ደግሞ ጸበል ባለበት ቦታ ላይ ዝም ብሎ ያድናል ከምናየው ነገር ተስፋ ከምናደርገው ነገር በላይ እግዚአብሔር መስራት እንደሚችል ለመግለጥ ነው ስለዚህ መጻጎ ይሄን ነገር ተናገረ ሰው የለኝም አለው ያን ጊዜ መዳን ያለም ተነስ አልጋህን ተሸከምና ሂድ አለው ያረጅም ረጅም ዘመን የተኛው መጻጉ ደነገጠ 38 አመት ሙሉ ተኝቷል አሁንም ይሄ ሰው ተሸክሞ ወደ ባይሩ ይጥለኛል የሚል ሐሳብ ነው ተነስና ጋር እና ሄድ የሚል ቃል ተሰማ እውነት ለመናገር የሚያስደነግጥ ነው ያችን ባይሩ ብቻ ተስፋ አድርጎ ይጣፋበቀ የነበረ ወደዛች ይጥለኛል ብሎ ያስብ የነበረ ከእግዚአብሔር ሐሳብ ሐሳቡ ተለይቶ የነበረ ሰው ተነስናል ጋር ተሸከም ሲባል መደንገጡ የሚገርም ነገር አይደለም መጻጓሁንም እናደንቀው ተነሳ በቃሉ ተነስሎ 38 አመት ዘመን ተኝቷል የጌታን ቃል ሲሰማ ግን ተነሳ አልጋውን ተሸከመ የእግዚአብሔር ቃል ይሄ ነው ረጅም ዘመን ሊሆን ይችላል ብዙ ውስብስብ ሊሆን ይችላል እግዚአብሔር ሲናገር የማይፈታ አንዳች ነገር የለም እግዚአብሔር ሲናገር የማይበራ አንዳች ጨለማ የለም እግዚአብሔር ሲናገር የማይስተካከል አንዳች የህይወት ውስብስብ ነገር የለም እግዚአብሔር እንዲናገረን ግን እድል እንስተው የእኛን ሀሳብ እንቶ እግዚአብሔር እንስማው እስኪ መጻጉ የራሱን ሀሳብ ከማቀበር ይልቅ እግዚአብሔርን መስማት ነው የነበረበት ክርስቶስን መስማት ነበረበት ብዙዎቻችን የእኛን ሀሳብ ነው ለእግዚአብሔር የምናቀርብለት ሂደን እንዲህ አድርገ ይህን ገንዘብ ብትሰጠኝ ይህን ብታደርግልኝ እንዲህ ይሆናለሁ እንለዋለን እስኪ እሱን እንስማው ምንድን ነው የሚለን በእኛ ህይወት ውስጥ እሱ የፈለገው ምንድን ነው የእግዚአብሔርን ምሪት የእግዚአብሔርን ሀሳብ በህይወታችን ውስጥ ለመቀበል የመረጋጋት የመጠበቅ ህይወት ያስፈልገናል የእግዚአብሔርን ቃል የምንጠብቅበት ህይወት ያስፈልገናል በጸሎትም በምንቆምበት ጊዜ ይሄው ነው ጌታ ያስተማረው ጸሎት ያንተ ፍቃድ ይሁን ብለን እንድንጸልይ ከእኛ ፍቃድ የእርሱን ፍቃድ እንድናስቀድም ፍቃዳችንን ለፍቃዱ እንድናስገዛ ነው እግዚአብሔር የተናገረው ስለዚህ በህይወታችን የእግዚአብሔርን ምሪት መጠበቅ ያስፈልጋል የሚመራብንን መንገድ ሐዋርያቱ ለዚያ አቆ ነው ክርስቶስ ሞት እንድላርጎ ከተነሳ በኋላ ሲያስተምራቸው ከቆየ በኋላ ወደ ሰማይ ሲያርግ የሰጣቸው ይህንን ነው እናንተ ግን ኃይልን እስከምትቀበሉ ድረስ በኢየሩሳሌም ጸንታችሁ ኑሩ ይግዛየርን ቃል መስማት ያስፈልጋል መረጋጋት በጾምና በጸሎት ሐዋርያቱ ተወስነው ቆዩ መንፈስ ቅዱስ መጣ ፈሪ የነበሩትን ብርቱ አደረገ ህይወታቸውን ቀየረ ከዚያ በኋላ ወደ አገልግሎት ሄዱ ዛሬም በህይወታችን ውስጥ እንሻገረዋለን ያልነውን ጨለማ በእኛ በስጋ ያስተሳሰብ ሳይሆን በእግዚአብሔር ሀሳብ እንድናሻገረው የእሱን ድምፅ ለመስማት ጊዜ መስጠት ያስፈልጋል ከዚህ በኋላ መጻጉ ተነሳ አልጋውን ተሸከመ ይሄንን ያደረገበትን ምክንያት ቅዱስ ኤራቅሊስ የሚባል ሊቅ እንዲህ ብሎ ይናገራል ጽናት አምራቱን ለማሳየት 38 ዓመት ሙሉ የተኛ ሰው ነው ረጅም ዘመን ሁለት ቀን ሶስት ቀን የተኛ ሰው ምን ያክል አካላዊ ለውጥ እንደሚያመጣ ይታወቃል 38 ዓመት ተኝቶ ያን የብረት አልጋ ተሸክሞ መሄድ ችሏል ድንቅ የሆነ ታምራቱን ለመግለጥ ነው ብሎ ይናገራል የሊቅ የክርስቶስን ፍጹም ፈውስ መግለጥ ነው አልጋውን ተሸክሞ እንዲሄድ ያደረገው የክርስቶስ ፈውስ ልዩ የሆነ ፈውስ ነው ልዩ የሆነ ድህነት ነው የስጋዊ ወይም ደግሞ በዓለሙ ያለውን ድህነት ስንመለከት በጊዜና በሂደት የሚመጣ ነው ዛሬ የሆነ መዳን የተሰጡን ከሳምንት በኋላ እንድንመለስ እስከዚያ በሰው ታዝለን ወይም በሰው ተደግፈን እንድንሄድ እንደዚህ አይነት ነገሮችን አድርግ ከዚህ ተቀጠብ እንዲህ አይነት ብዙ መመሪያዎች ያሉት ነው የምድራዊው የክርስቶስ ድህነት ግን ፍጹም የሆነ ነው አልጋህን ተሸከምና ሂድ አለው ያንን 38 ዓመት ሙሉ የተኛበትን አልጋ ተሸክሞ መጻቡ ተነስቶ ሄደ ስለዚህ ጽና ተአምራቱን ድንቅ የሆነ ተአምራቱን ከዓለም ወይም ደግሞ ከምድር ላይ ካሉ ፈዋሾች ውጭ የተለየ ድንቅ የሆነ ፈዋሽ መሆኑን ያሳየበት ነው ይላል እንዲሁም በተጨማሪ ብፈወዝም ብዬ ነውን አልጋ ትችለት መጣሁ ብሎ ዋጋ እንደሰጥ አርጎ እንዳያስበው ነው መፈወሱ መዳኑ በእግዚአብሔር ሐሳብ እንጂ እርሱ በሰጠው ገንዘብ እንዳልሆነ እንዲገባው ነው መጻጉ አብሮት የነበረው አንዲት አልጋ ብቻ ነበረች አብሮት የነበሩ ሰዎች ተለይተውታል ቤተሰቦቹ ርቀውታል አብራው ስምንት ዘመን በዚያ በመጠመቂያ ቦታ ያሳለፈች ያቻል ብቻ ናት ጥሪቱ ያቻል ብቻ ናት ገንዘቡ ያቻል ብቻ ናት ስለዚያችንም ተሸክሞ እንዲሄድ አዘዘው ይሄን ሰጥቼ ይሄና አድርጌ ነው ብፈወስ እንዳይል በነፃ መፈወሰ ያለ ዋጋ እንደፈወሰው ለማመልከት እግዚአብሔርም ዓለምን ሲወደው ዓለምን ሲያድነው እንዲ ነው እግዚአብሔር አለሙን ያለ ዋጋ ወደደው ይላል ቅዱስ ዮሐንስ ያለ ዋጋ ነው አለምን የወደደው አዳምን ያዳ ነው ያለ ዋጋ ነው ከኛ ጽርቅ ተገኝቶ አይደለም እንዲሁ ያለ ዋጋ መጻጉን የፈወሰው ያለ ዋጋ ነው እንደውም ሊቃውንቱ መጻጉ ተነስቶ ክርስቶስን እንደሚበድለው እያወቀ ፈወሰው የክርስቶስ ፈዋሽነት የሚደንቀው ይሄ ነው መጻጉ ተነስቶ እኮ ለአይሁድ አበሩ 38 ዘመን ከተኛበት አልጋ ያስነሳውን መድኃን ያለምን በእጁ በእለት አርብ የጸፋ ሰው ነው ነገ ተነስቶ እሱን እንደሚጎዳው ነገ ተነስቶ እሱ ላይ የሐሰት ምስክር እንደሚቆም ያውቃል ጌታ ግን ተነስና ተመላለስ አለው የክርስቶስ ሥራ መፈወስ ነው የእግዚአብሔር ዓላማ ምህረት ነው ሁልጊዜ እጆቹ የሚዘረጉት የእግዚአብሔር ለምህረት ነው ለምህረት እጆቹ ክፍት ናቸው እግዚአብሔር በተለያየ ሕይወት ጎዳና ልኖር እንችላለን የእግዚአብሔር የምህረት ደጅ ግን ክፍት ነው ለመጻጎ የሰጠው ቃል ይህንኑ ነው ደግማ አትበድል ከዚህ የበለጠ እንዳይደርስብህ ዛሬ በብዙ ህይወት ጎዳና ውስጥ ልኖር እንችላለን ወደ ቤተ መቅደሱና ወደ እግዚአብሔር ስንመጣ የሚነግረን አንድ ነገር ብቻ ነው ደግማ አትበድል በቃ ያለፈው አለፈ ያለፈው ተሽሯል ከዚህ በኋላ ግን ደግማ አትበድል ከዚህ የበለጠ እንዳያገኝህ አሁን በስጋነው ነው የታመም መጻጉን ከዚህ የበለጠ እንዳያገኝ በነፍስህ እንዳትቆስል ደግማ አትበድል አለው ግን ይህን ተላልፎ በድሏል ጌታን ተማቷል የእግዚአብሔር ዓላማ የእግዚአብሔር ሐሳብ መፈወስ ነው አንድ ሰው በመንገድ እየሄደ ይባላል እባብ ከእሳት ውስጥ ሲገባ ይመለከታል እጁን ዘርግቶ እባቡን ለማውጣት ሲሞክር እባቡ እጁን ይነድፈዋል ይለቀዋል ደንግጦ ሰውየው መልሶ ወደ እሳቱ እንደሚወርቅ ሲገባው ተመልሶ ለማንሳት ይሞክራል ይሄንን ቁሞ የሚመለከት አንድ አረጋዊ ይሄን ነገር እንዴት ታደርጋለ እሱ እየነደፈ አንተ ለማትረፍ ደግሞ ትሞክራለህ አሉት የእኔ ስራ ማትረፍ የእሱ ስራ መንደፍ አለ የእግዚአብሔር ስራ ይቅር ማለት ነው የእግዚአብሔር ስጦታ ይቅርታን መስጠት ነው ስለዚህ መጻጉ እንደሚበድለው እያወቀ ይቅርታ አለ ለዚያ ነው እኮ ክርስትና ማለት ይሄ ነው ክርስትና ክርስቶስ ከሄደበት ክርስቶስ በተራመደበት ዱካውን እየተከተል መራመድ ነው ክርስትና ማለት እሱ ነው ክርስቶስ እንደጾመው መጾም ክርስቶስ እንደጸለየ መጸለይ ክርስቶስ እንዳስተማረው እንደ ህይወቱ ህይወትን መምራት ነው ክርስትና። ክርስቶስ እንደተራበ እንራባለን ክርስቶስ እንደተጠማ እንጠማለን ክርስቶስን አይሁድ በክፋት ተነስተው እንዳሳደዱት እንሰደዳለን ክርስቶስን አይሁድ ለሞት አሳልፈው እንደሰጡት ብዙዎች በእኛ ላይ ተነስተው ስጋችን ሊገሉት ይችላሉ መጻጉን አልጋውን ተሸክሞ እንደሄድ ያደረገው ያለ ዋጋ እንዲሁ በነፃ ድህነቱን እንደሰጠው ነው ይችን አልጋ ሊቃውንቱ በብዙ መንገድ ተርጉመዋታል ይሄን አንስተን ትምህርታችን እናጠቃላለን ይቺ አልጋ 38 ዘመን የተኛውን ከመዳኑ በፊት የነበረውን ህይወቱን እንዲያስታውስ ነው ጌታያችን አልጋ ተሸክሞ እንዲሄድ ያደረገው ተሸክሟት እንዲሄድ አደረገው ለምን ከተባለ 38 ዘመን በሙሉ የተኛበትን ህይወቱን እንዲያስበው አሁን ድኗል ተፈውሷል እንደሌላው ሰው ሁኗል ሃይማኖቱ የሚታየው አሁን ነው ለእግዚአብሔር ያለው ክብር የሚታየው አሁን ነው በታመምን ጊዜ በተቸገርን ጊዜ በተራብን ጊዜ በተጠማን ጊዜ ወደ እግዚአብሔር መገስገስ ከእግዚአብሔር ከምህረት ደጁ አለመራቅ የሚታወቅ ጉዳይ ነው ነገር ግን በዳን ጊዜ የፈለግነው ነገር በተመለሰልን ጊዜ የሻነውን ነገር ባገኘን ጊዜ የቆሰለው አንዳች ነገራችን በተፈወሰ ጊዜ ያን ጊዜ ትክክለኛ እምነታችን ትክክለኛ በእግዚአብሔር ላይ ያለ አቋማችን ይታወቃል የመጻጉም አቋም የታወቀው እንደዚያው ነው አልጋህን ተሸክመ ሂድ አለው አልጋውን ድኖ ተሸክሞ በሚሄድበት ጊዜ ሰላሳ ስምንት ዘመን የነበረው አይነት ነገር አልታየም ከማያውቃቸው 8ት ዘመን እንኳን አይሁድ አይደሉም ቤተሰቦቹ ርቀውት ነበር የቀረበው ክርስቶስ ብቻ ነበር ለአይሁድ አበረ ለአይሁድ አገዘ ያዳነኝንም አላውቅም አለ ማን ነው ያዳነ በሰንበት አልጋህን ተሸክመ እንድትሄድ አልተፈቀደም አሉት አይሁድ የአይሁድ ክፋት ልዩ የሆነ ክፋት ነው እንዴት አልጋህን ትሸከማለህ የሱ ሰላሳ ስምንት ዘመን በዚያ በበሽታ መያዝ አልደነቃቸውም መዳኑ አልደነቃቸውም አልጋህን በሰንበት መሸከም የለብህም አሉት አሁን አልጋህን ለምን ተሸከም ከማለት በፊት ሰ 8 ዘመን በሙሉ ተኝተ እድል ደረሰ ደርሶ ገባ ወደ መጠመያ ሊባ ነበር። ግን አላሉትም። አልጋህን ተሸክመ ልትሄድ አልተፈቀደልም ለምን አደረግ ካሉት ያዳነን ተሸከምና ሂዳለኝ አላቸው አሁን ያዳነህ ማን ነው ብለው ጠየቁት በጣም በተንኮል የተሞሉ ናቸው አይሁድ አላውቀውም አለ መጻጉ ጅግ የሚወቀስበት በዚህ ነው ያዳነውን አለማውቁ ያን 38 ዘመን ተኝቶ የነበረውን ህይወቱን እንዲያስታውስ አልጋውን አሸክሞ ትሄደውም ለዚህ ነበር ከዳነ በኋላ እግዚአብሔርን ረሳ ያዳነውን አምላክ አላውቅም አለ በአይሁድ ፊት ሃይማኖታውን ተመረመረ ለካ 38 ዓመን በዚያ የተኛው ስለታመመ ነው እንጂ የሆነ ችግር ስለነበረበት ብቻ ነው እንጂ ከዳነ በኋላ መመለስ አልፈለገም ያዳነውን ማወቅ አልፈለገም ስላዳነው ማንነት ጥልቅ የሆነ እውቀት እንዲኖረው አልፈለገም ያዳነኝን አላውቅም አለ በጣም ብዙ ነገሮችን በምድር ላይ ብዙ ክፉ ነገሮችን ልናውቅ እንችላለን በህይወታችንም በጣም ብዙ ክፉ ነገሮች አጋጥሞ ሊሆን ይችላል እግዚአብሔርን እንዳለማወቅ የመሰለ ክፋት የለም የክፋት ሁሉ ጥግ እግዚአብሔርን አለማወቅ ነው ሀገራችን አለማችን እንዲህ የምትሆነው እግዚአብሔርን አለማወቅ ነው የኃጢአት ምንጭ እግዚአብሔርን አለማወቅ ነው የበደል ምንጭ እግዚአብሔርን አለማወቅ ነው ከሰውነት ደረጃ ዝቅ ብሎ የእንስሳት ህይወትን መኖር እግዚአብሔርን አለማወቅ ነው መጻጓ ላውቀው የሚያዳነኝን አለ ትልቁ ጥፋቴ የነበር ያን 38 ዘመን ረሳው የታመምበትን ዘመን ረሳው የተቸገረበትን ዘመን ረሳው መጻጉ ብቻ አይደለም እኛ ስንቱን ነገር ረስተናል ዛሬ በቀራኒዎ ላይ የተቆረሰውን ስጋ ረሳ ነው በቀራኒዮ ላይ የፈሰሰ ደሙን ረሳ ነው በችግራችን ጊዜ ብቻ ቤተ መቅደሱ መተን አወያየተ ነው ለእግዚአብሔር ችግራችንን ገልጠን ነግረ ነው ለችግራችን መልስ ሲሰጠን ያንን የታመምንበትን ከፊቱ የቆምንበትን ጊዜ ረሳ ነው እነዚያ ተፈውሰው ራሳቸውን ለካህን እንዲያሳዩ ከተላኩ በኋላ ለማመስገን የተመለሰው አንድ ሰው እንደሆነ ሁሉ ዛሬም ብዙዎቻችን በችግር ጊዜ ብቻ ቤተ መቅደስ ሮጥን ያ ችግራችን ሲፈጸም ዛሬ ቤተ መቅደሱ ባዶ ሆነ በችግራችን በህመማችን ብቻ እግዚአብሔር እንፈለግ ነው በደስታችን በህይወታችን በስኬታችን ውስጥ እግዚአብሔር እንዳይገኝ አደረግ ነው ይሄን ያደረገው ዘመኑን ረሳ የችግር ዘመን ረሳ ያሳለፈውን ህይወቱን ረሳ ያቺ የተሸከመችውን አልጋ እንዲያስብ ነው ብሎ ሊቃውንቱ ያስተምራሉ ስምንት ዘመን በሙሉ የተሸከመችውን ደግሞ በተራው ይሸከማት ነው ዘመን ሲሸሸው ጓደኛ ሲርቀው ሁሉም ሲጠቋቆምበት ተሸክማው የኖረች ያቺ አልጋናት ዛሬ ተሸክሟት እንዲሄድ ያደረገው ተራ ነው የተሸከማትን 38 ዘመን የተሸከመችውን በተራው ተሸክሞ እንዲሄድ ውለታዋን እንዳይረሳ ያዳነውን ውለታ እንዲያስብ ከዚህ አልጋ ያላቀቀኝ ያላቀቀኝ ይዤ ሳለው ነፃ ያደረገኝ ሰዎች አጥቼ ወደ ባህሩ የሚጥለኝ ሰው አጥቼ በነበረበት ዘመን ከአጥግቤ ቀርቦ በቃሉ ብቻ የፈወሰኝ ብሎ እንዲያስብ አልጋውን አሸከመው ውለታውን እንዳይረሳ ከዳነ በኋላ ውለታውን እንዳያጠፋ ነገር ግን አልተሳካም መጻጉ ስጋው ቢፈወስ ልቦ ያልተፈወሰለት ሆነ ትልቁ ጸሎት ሊሆን የሚገባው መመናን ልባችንን እግዚአብሔር እንዲፈውሰው ነው። ስጋችን ቢፈወስ ምን ትርጉም አለው ልባችን ካልተፈወሰ እግዚአብሔር በልባችን ነቅሶ የሚኖርበት ዙፋኑ ካልተቀደሰ ዙፋኑ ካልዳነ ሌላው አካላችን ቢድን ምን ትርጉም አለው ይሄ ልባችን ዙፋንና ልባችን የሚንደነው ደግሞ በአንድ ምንገር ነው እሱም በንስሐ ነው ጥፋትን በማመን ነው በደልን በማመን ብቻ ይፈወሳል ስለዚህ መጻጉ ያን እንዲያስብ ተሸክሞ እንዴት ተደረገ ነገር ግን ውለታዋንም ዘነጋ ክርስቶስን ለመክሰስ ክርስቶስን ሳልፈልግ አድነው ያለኝ ብሎ እንዳይናገር ነበር አስፈቅዶ ያዳ ነው ግን ለአይሁድ አብሮ ምስክሩ ነው በዕለት አርብ ቆመ ይሄ ብሎ ክርስቶስን በጥፊ ተማታ ዛሬም ብዙዎች የነበሩበትን በመርሳት ተሸክማቸው የነበረችውን ጠብቃቸው የነበረችውን አሳውቃቸው የነበረችውን ረርታቸው የነበረችውን ቤተ ክርስቲያንን ሲረግጡ እንመለከታለን ውለተዋን ሲያጠፉ ቤተ ክርስቲያን ያልዋለችለት አንዳች ሰው የለም ቤተ አይደለም ለሰው ለሀገር የዋለች ባለውለታ ናት እንዴት ቤተ ክርስቲያን ትረሳለች በጭንቅ ጊዜ ታቦቷን ይዛ ካይናቷን አሰልፋ ጥላት ሲመጣ ወደ ውጊያ ሄደች የሀገርን ዳር ድንበር ላለማስደፈር ታቦቷን ይዛ ምህል ላይ ያደረሰች በሀገር ላይ በሽታ ቸነፈር ረሃብ ሲመጣ ቀድማ ከፊት የተሰለፈች ሀገርን በጸሎቷ ተሸክማ የኖረች በመስዋይቷ እለት እለት ሀገርን የምትቀድስ ቤተ ክርስቲያን እንዴት ትረሳለች የመጻጓይነት ማንነት ያለው ሰው ካልሆነ ቤተ ክርስቲያንን አንዳች አይረሳት ልቦ ያልተፈወሰለት ሰው ካልሆነ በስተቀር በልቦና ውስጥ ያበቀለው ተንኮልና አድመኝነት ካልሆነ በስተቀር ሀገርን የጠበቀች ቤተ ክርስቲያንን ማንም አይረሳት ዛሬ ግን እንደዚ አይደለም ሀገርን ተሸክማ የኖረች ቤተ ክርስቲያን ዛሬ እየተገፋች ያለችበት ጊዜ ነው ሀገር በችግር ዘመን በነበረችበት ጊዜ ሀገር አስጊ በነበረችበት ጊዜ ኢትዮጵያ በውድቀት በነበረችበት ጊዜ ቀጥ አድርጋ የያዘች ፊደል ቀርጻ ድንቁርናን ያጠፋች ጨለማን ያስወገደች በጸበሏና በእምነቷ ስትፈውስ የኖረች ቤተ ዛሬ ብዙ መጻጎች ረስተው ንርገጥሽ ሲሏት እንመለከታለን ልቦና ይስጣቸው እቺ ቤተ የምትከበር ናት። ወደ አላ ያለውን እስኪ እንመልከተው ሀገር ልትከፋፈል ስትችል ልጠፋ ስትል ረሃብ ሲመጣ ማን ነበር ቀርሞ የመጣው ማን ነበር እለት እለት ስለ እፅዋቱ ስለ ቫይሩስ አይቀር የምትጸል ቤተ ክርስቲያን ሀገርም በጸሎቷ የተሸከመች ናት ቤተክርስቲያን ለመኳንንቱ ለነገስታቱ ቤተ ክርስቲያን ዛሬም ትጸለያለች የሚገርመው የክርስቶስ ማዳን የተገለጸባት የክርስቶስ አካል ናትና ዛሬም ለሚገፏት መኳንንት ሳይቀር እውነተኛ ፍርድን ብያኔን ይሰጣቸው ዘንድ እለት ዕለት ትጸለያለች ያለች ቤተ ክርስቲያን መጻጉ እንደሚመታው በእለተ አርብ ለአይሁድ ምስክሩ ነው እንደሚቆም እያወቀ ክርስቶስ እንደፈወሰው ዛሬም ካይናቶቿን ለሚያርድ አብያተ መቅደሷት ለሚያቃጥል ሳይቀር ትጸልያለች ልቦና እንዲሰጠው ወደ ልቦናው እንዲመለስ ስጋው ሳይሆን ልቡ እንዲፈወስለት ትጸልያለች የክርስቶስ አካል ናት ክርስቶስ በሄደበት መንገድ ነው የምትሄደው ስለዚህ ውለታን ማሰብ እንደሚገባ ጌታ አስተምረዋል ተሸክሞ እንዲሄድ ያደረገው ለዚያ ነው ትናንት ያስተማረቻችሁ ትናንት ለወቅ ለማረግ ያበቃቻችሁ ዛሬ ላላችሁ ስምና ክብርና ማንነት መሰረት የሆነች ቤተክርስቲያን እንዴት ትረሳለች መጻጉ ረሳ አባቶቻችን ታሞ የተነሳ ፈጣሪውን ረሳ ይላሉ ከተነሳ በኋላ እግዚአብሔርን ረሳ በእነዚህ ምክንያቶች አልጋውን ተሸክሞ እንዲሄድ አድርጎታል ከዚህ በኋላ ወደ አይሁድ ከሄደ በኋላ ግን አይሁድ ጥሩ ነገር አላመጡም እንዳየ ነው አንጎራጎሩ የአይሁድ በተፈጥሯቸው በባህሪያቸው ወይም ደግሞ የያዙትን የህይወት መንገድ ስንመለከተው የመቃወም ነው ለምን ዳንክ ለምን አልጋን ተሸከምክ ማን ያዳነህ በሰንበት ለምን አዳነህ ወደዚህ ውስጥ ገብቶ ክርስቶስን ለማስገደል ክርስቶስን በመስቀል ለመስቀል ክርስቶስን መከራ ለማብዛት መንገድ ይፈልጉ የነበሩ ነበሩ አይሁድ ለምን እንደዚህ ሆንክ በዚህ እንደዚህ አልተፈቀደም የሚሉ ናቸው ዛሬ ስንጾመኛ ለምን በአዲስ ኪዳን ትጾማለ ክርስቶስ ጽሞልህ ማን እንድጾም ፈቀደ ይሉናል የአይሁዳ ይነጠባ ያላቸው መጻ ጓልጋውን ተሸክሞ ሄደው ስለተፈወሰ ነው ዛሬ ኛ ምንጾመው ምንጸልየም ከነበረብን የኃጢአት ከባርነት ከዲያቢሎስ ግብር ክርስቶስ እንደለየን እናምናለን ስለ ዳን ነው ምንጸልየው ስለ ዳን ነው ምንጾመው ቀድሞ በተፈጥሯችን ውስጥ ሕይወታችን የጀመረው በጾም ነው አትብላ በሚል ህግ ነው በዘፈጥረት በገነት ውስጥ ሕይወታችንን የጀመር ነው ወደቅን ከውርቀታችን ክርስቶስ አነሳን ካነሳን በኋላ ወደ ቀደመ ህይወታችን ተመልሰናልና በጾምና በጸሎት እንኖራለን አይሁድ ግን ዛሬም ስራቸውን አያቆሙም ይሄ በአዲስ ኪዳን ተፈቀደም እንዴት ትጾማለህ የምን ያው ነው የምን ማስቀደስ ነው የምን ስጋ ደሙን መቀበል ነው ብለው ሊናገሩ ይችላሉ እኛ ግን ስለተፈወስን ክርስቶስ ስላዳነን ወደ ቀደመ ህይወታችን ስለመለሰን ከስጋዊ አስተሳሰብ ከስጋዊ ህይወት ተለይተን የመንፈሳዊ ህይወት ማማ ላይ ስላለን እንጾማለን እንጸልያለን እናስቀድሳለን ክቡር ስጋውን ቅዱስ ደግሞ እንቀበላለን አይሁድ የዳነውን ሰው መቃወም ጀመሩ በዚህ ሰዓት ነው ክርስቶስ በመጨረሻ በምኩራብ መጻጉን ሲያገኘው አላውቅም ያዳነኝም ብሎ ነበርና ደግመህ እንዳትበድል ከዚህ የበለጠ ያገኛል አለው ትልቁ በመጻጉ በዚህ ሳምንት ምን ይዘው ሀሳብ ይሄ ነው ደግመን እንዳንበድል ከዚህ በለጠ ያገኘናል ዛሬ እግዚአብሔርን የበደሉ በዓለማችን ብዙ ነገሮችን እያየን ነው በብራዚል በተለያየ ቦታ እግዚአብሔርን ያስከፉ ምን እየደረሰባቸው እንዳላየን አሁንም እግዚአብሔር አንድ ቃል ይናገራል ደግመህ እንዳትበድል ከዚህ የበለጠ እንዳያገኝህ መጻጉን ሊቃውንቱ የስጋ ነበር የታመመው የነብስ የሚታመም ነውና ከዚህ በኋላ ብለዋል ዛሬም በምንም አይነት ህይወት ውስጥ ንሆን ክርስቲያኖች ደግመን ግን አንበድል በቃ ዛሬ በሀገራችን ብዙ በደል ብዙ ችግር ብዙ መከራ አልፏል ከዚህ የባሰ እንዳያገኘን ደግመን አንበድል ብዙ ደም በመፍሰሱ ይሄ ሁሉ ማአት መጥቷል ደግመን አንበድል በመላየታችን በቋንቋ በዘር በብሔር በመላየታችን በመሰናጣጠቃችን የምናያቸው መከራዎች እየመጡ ነው አሁንም እግዚአብሔር ድምፁ ይናገራል ደግመ አትበድል ከዚህ የበለጠ እንዳይመጣ ቤተክርስቲያን እናጠፋለን እናቃጥላለን ብለው ከህናቶቿን ገለዋል በህይወታቸውም እንደመጣ እናውቃለን አሁንም ደግማቸው አትበደሉ የእግዚብሔር አሳብ ነው መጻጉን እንዲ አለው ደግ አትበል አለው ዚህ በላ መጻጉ ያወቀው አሁን አዳኙን አሁን ማወቅ ቻለ አስቀድሞ ድኖ ሲሄድ አላወቀም አልጋውን ተሸክሞን ሄደው በምኩራብ ሲያገኘው አወቀ ከዚህ በኋላ ለአይሁድ ሂዶ የአዳነኝ እሱ ነው ብሎ በሐሰብ ምስክር ቆመ እሱ ነው የአዳነኝ በሰንበት ብሎ በመጨረሻ ሲያገኘውም አምላኩን ለመውቀስና ለመክሰስ ምክንያት ነው ያደረገው ዛሬ ብዙዎቻችን በትክክል እግዚአብሔርን አውቀ ወይ ለእያንዳንዳችን መልስ ነው እግዚአብሔርን አውቀ ወይ ሰው የሚጨነቀው የሚሸበረው የሚደነግጠው የሚፈራው የሚሳቀቀው እግዚአብሔርን ባለማወቅ ህይወት ውስጥ ሲኖር ነው እግዚአብሔርን የሚያውቅ ሰው አይፈራም እግዚአብሔርን የሚያውቅ ሰው አይሸበርም እግዚአብሔርን የሚያውቅ ሰው ህይወቱ የተረጋጋ ነው ስጋን የሚገሉት ነፍስን መግደል እንደማይቻላቸው ስለሚያይ ስለሚያውቅ አንዳች ፍርሃት በልቦና ውስጥ አያድር ከመጻጉ እንውሰድ ያዳነንን እንወቅ ስጋውን የቆረሰው ደሙን ያፈሰሰው የድንግል ማርያም ልጅ ኢየሱስ ክርስቶስን እንወቀው ወደው የወደደንን ቀርበው የቀረበንን እንደ ኃጢአታችን እንደ በደላችን ልንነሳ ወደ ቀደመ ቦታችን ልንመለስ የማይገባን ሆነ ሳለን ወደ ቀደመ ቦታ የመለሰንን መድሃን ያለንም ማወቅና መረዳት ያስፈልጋል ያዳነንን አለማወቅን የመሰለ ክፋት በምድር ላይ የለም እግዚአብሔርን ካለማወቅ በላይ ሰው ምን ክፉ ነገር ያውቃል ትልቁ የክፋት ስር ይሄ ነው ይህንን ማስወገር ነው የመጻጉን ይህን ሳምንት ስናስብ ይሄን መያዝ ነው ለህይወታችን የመጻጉ ህይወትማ አለፈ ተተርኮ ለእኛም መጣ ዛሬ ግን ይህን ህይወት እያንዳንዳችን ንውሰድ ትናንት ታመን ከነበርንበት ስንነሳ ተፈውሰን ድነን እግዚአብሔርን የዘነጋን ካለን ዛሬ ወደ ቤተ መቅደስ እንመለስ እግዚአብሔርን ባለማወቂ ውስጥ ሁነን ህይወታችን ጨለማ የሆነ ካል ወደ ብርሃን ወደሆነ ወደ ማዳን ያለም እንቅረብ ይሄ ነው ህይወትን መቀየር የሚቻለው የመጻጉን ህይወት ተመልክተናል የክርስቶስን ማዳኝነት አይተናል ስለዚህ ደጅ መጥናት ረጅም ዘመን በቤተ መቅደሱ መቆየት ከመጻጉ የሚወሰድ ነው እግዚአብሔር መልስ የሚሰጥበት ጊዜ አለ ዝም ብለን እንጠብቅ ግድ የለም እግዚአብሔር መልስ ይሰጣል ቤተ ክርስቲያን ስትቃጠል ስትነድ ህይወታችን ሲበላሽ እግዚአብሔር መልስ የሚሰጥበት ጊዜ እንዳለ እንጠብቅ ለዚያ ነው በቅዳሴያችን እግዚአብሔር አለ እግዚአብሔር በሶስትነቱ አለ እግዚአብሔር አዳምን በአርያውና በአምሳሉ ከመፍጠሩ በፊትም ነበር አሁንም አለ ምንለው እግዚአብሔር አለ ፍርድ ቢጓደል ፍርድ ባይፈረድልን በሰማይ ፍርድ አለ። ታመን ዘመዳትን ብዙ ነገር አተን የተቀመጥን ብንሆን እግዚአብሔር አለ እግዚአብሔርን ብቻ ተስፋ እናደርግ የእግዚአብሔርን ጊዜ እንጠብቅ መቼ እንደሚሆን አናውቅም በእኛ ፍልስፍና ወይም በኛ የህይወት መንገድ አንመራ የእግዚአብሔርን ሐሳብ ለማስቀደም ለራሳችን ቁርጥ የሆነ ውሳኔ መውሰድ ያስፈልጋል ስለዚህ መጻጉን ፈወሰው መጻጉን በሱ ላይ ተነሳ እኛም ዛሬ ባዳነን አምላክ ላይ እንዳንነሳ ይጠብቀን ክርስቶስን በአካል አግኝተን ላንመታው እንችላለን በሐሰት ቁመን ላንመሰክርበት እንችላለን ነገር ግን በሕይወታችን በሐሰት እየመሰከርንበት ነው እንደ መጻጉ ያለ ሕይወት ይታይብናል መጻጉ ክርስቶስን ሂዶ ተማታብለ ነው የምንወነጅለው ዛሬ ግን እኛ በሕይወታችን ክርስቶስን ከመታው መጻጉ ጋር እኩል ይሆናለን ጌታ ለደቀ መዛሙርቱ ፍቅር ቢኖራችሁ ሰዎች ሁሉ የእኔ ደቀ መዛሙርት መሆናችሁን ያውቃሉ አላቸው ክርስትና እኔ ክርስቲያን ነኝ ብሎ በመናገር አይደለም ይታወቀው በህይወት ይታወቃል ታይቶ ይታወቃል ክርስቲያን ስለዚህ ደቀ መዛሙርቱን ፍቅር ቢኖራቸው አላቸው እኔ ከክርስቶስ ጋር ተገጥዬ ሶስት ዓመት ተምር ያለው ባትሉም ዝም ብላችሁ ፍቅር ይኖራችሁ ያን ጊዜ ክርስቲያን መሆናችሁ ይታወቃል አላቸው አሁን ከክርስቶስ ከሰጠን መመሪያ ወጥተን በክፋት የምንኖር ከሆነ እውነትም ክርስቶስን አሳዝነነዋል እውነትም ክርስቶስን ከመታው ከመጻጉ ጋር ተባብረናል በህይወታችን ከክርስቶስን አስወጥተን የራሳችንን መንገድ ይዘን እግዚአብሔር በምድር ላይ እንድንኖረው ከፈቀደልን ህይወቶች ወጥተን እየተጓዝን ካለን መጻጉነን እኛ ገና ልባችን አልተፈወሰም ትናንት ባዳንን አምላክ ላይ እጃችንን ያነሳነን ከእግዚአብሔር ሀሳብ የተለየ ሀሳብ ያለው ሰው ከእግዚአብሔር የህይወት መንገድ የተለየ ህይወት ያለው ሰው እጁን ካነሳው ከመጻጉ አይለይም ስለዚህ ምመናን ይሄንን የመጻጉን ሳምንት ስናከብር ክርስቶስ በዓልን ለማክበር ወደ ህመምተኞች እየሄደ እንደፈወሰው ሁሉ ህመምተኞችን በመጎብኘት ነው ክርስትና ክርስቶስ በተራመደበት ዱካ ልክ መራመድ ነው ክርስቶስ በሄደበት ልክ ነው ምንራመደው ስለዚህ በዚህ ሳምንትም ይህን ስናከብር የታመሙትን በመጠየቅ ሰው የለኝም ብለው አዝነው ብቻቸውን የሆኑት ጋር ተጠግተን ሰው መሆን ሰው ካጡት ጋር አብረን መቆም ሰው ከሌላቸው ከማይጮህላቸው ከማይናገርላቸው ብዙ ተከታይ ከሌላቸው ሊረዳቸው የሚችል አንድ ሰው ከሌላቸው ጋር ይህንን ሳምንት እናሳልፍ እርሱ ነው ትክክለኛ የህይወት መንገድ በትክክል ሰንበትን ማክበር ይሄ ነው በአዲስ ኪዳን የተሰጠችን ሰንበት ማክበር በጎ ስራ በመስራት ነው በአዲስ ኪዳን በነገራችን ላይ ሰው ቁጭሎ የዋለም አለማዊ ስራ የሚሰራ እኩል ነው ዋጋው አንድ ሰው ሰንበትን አከብራለሁ ብሎ ቁጭ ብሎ ቢውል ሌላ ሰው ደግሞ አላከብርም ብሎ ስራ እየሰራ ቢውል እኩል ነው በመንፈሳዊ አለም በአዲስ ኪዳን የሰንበት አከባበር ስራን በስራ ቀይሮ መዋል ነው ስጋዊ ስራን በመንፈሳዊ ስራ ቀይሮ መዋል ነው የታመመን በመጠየቅ መዋል ነው የታሰረን በመጠየቅ መዋል ነው የወደቀን በማንሳት መዋል ነው ሰንበት ማክብር ማለት ይሄ ነው ቁጭ ብሎ የሚውለው ግን ሲሰራ ከዋለው ጋር እኩል ነው ሰንበትን አከበረ ተብሎ አይነገርለትም ስለዚህ ሰንበቱ ሰንበት እንዲሆን የመጻጉን ሳምንትም እኛ እንድንይዘው ቅዱስ ያሬድ በጾመ ላይ አራተኛውን ሳምንት ይህን መጻጉ ብሎ የሰየመው ወደ ህይወታችን ወስደ እንድንማርበት ነው እና እግዚአብሔር አምላካችን በህይወታችን ውስጥ እርሱን እንድናውቀው በእርሱ እንድንባረክ ህይወታችን እንደ እርሱ ሀሳብ እንድንመራ የእናቱ የድንግል ማርያም አማላጅነት የቅዱሳን የሰማት አጠባቂነት ከሁላችን ጋር ይሁን ወስባት ለእግዚአብሔር ይቆየን